أوداسيا مالت بانجليزي نو بولدنس مالتنو بأمارينيا دفرت تكيد الرسا دفرت مالتنو نغرقن باراشيان يهيبرو قوانقواسي عبرارو كنتا تاكل ترتاري يمايقباو من اينات كنتا تاكل كنتا تاكل لاتشو فري مالت عرلم يفري شرفرافينو لكن آتم مالت كنتا تاكل ارتاري يمايقباو لمنم نغر باملاكو تامنو ودفيت يميقسقس فلسوم أمين ويم فلسوم دفار يهونا مالتنو باراشي مالت زاري اسو يقتم اللعن كتباتو ودرادي تنسا كمبر سبرات የመለክቴ ርዕስ ፓራሺያ የሚል የሂብሩ ቋንቋ ነው እንግዲህ ዘንድሮ በሂብሩም በግሪክም ሰልጠነን ነው የምንወጣው እስቲ አንድ ሰው ፓራሺያ ይበል እስቲ ፓራሺያ በሉ ጮውና ድገሙና እስቲ አንድ ሰው ፓራሺያ ይበል የምን ቋንቋ ነው የሂብሩ ወይም የእስራኤል የዕብራውያኖች ቋንቋ ነው ምን የሚለው ፓራሺያ ዛሃዲላ የመልእክቱን ርዕስ የመረጥኩት ወይም ደግሞ ያወጣሁት እግዚአብሔር ለናንተ የሰጠኝን መልእክት በጣም ስለሚያብራራልኝ ነው ሲያንድ ሰው ደግሞ ፓራሺያ ይባል ወሃዲላ ናቡራ አስቲመሄሪ ቮሺያ ካራማዲያማ እግዚአብሔር አምላክ ዛሬ በዚህ ቃል ውስጥ እናንተን ያገኛችኋል አንድ ሰው ያገኘኛል የሚል ሰው ጮሆ ያገኘኛል ይባል ምንድነው ርዕሱ ፓራሺያ አጠገብ ያለው ሰው እንዳትረሳ በሉት እንዳትረሳ በሉት ምክንያቱም ይሄ ከገባ በሉት መቆሚያ የለም በሉት ዝም ብለህ በጠላቶች መካከል በሉት እየቀዳደርክ እየሰባበርክ ነው የምታልፈው በሉት ሃሌሉያ ዛሬ ይሄ ክብር ያርፍባቸዋል አንድ ሰው ያርፍብኛል ይበል ምንድነው ካላችሁ ፓራሺያ የዕብራይስጥ ቋንቋ ፓራሺያ ማለት በእንግሊዘኛው ቦልድነስ ማለት ነው በአማርኛ ድፍረት ጥግ የደረሰ ድፍረት ማለት ነው ነገር ግን ፓራሺያን የሂብሩ ቋንቋ ሲያብራራው ቅንጣት ታክል ጥርጣሬ የማይገባው ምን አይነት ቅንጣት ታክል ቅንጣት ታቀላችሁ ፍሬ ማለት አይደለም የፍሬ ሽርፍራፊ ነው ለከን አተም ማለት ቅንጣት ታክል ጥርጣሬ የማይገባው ለምንም ነገር ባምላኩ ታምኖ ወደፊት የሚገሰግስ ፍጹም አማኝ ወይም ፍጹም ደፋር የሆነ ማለት ነው ፓራሺያ ማለት ዛሬ እሱ ይገጠምልሃል እሱ ግን አልገባል እሱ ዛሬ ይገጠምልሻል ነው ያለው አንድ ሰው ይገጠምልኝ የሚል ሰው በነገራችን ላይ ይሄ ቃል መንፈሳዊ ቃል ስለ ፍጹም እምነት ፍጹም ቦልድነስ ስንነጋገር እዚህ ፍጥረታዊ ዓለም ላይ ባለ ብቻ ሳይሆን ከመንፈስ ዓለም በሚመጣ ከባድ እውነት ውስጥ መገለጥ የሚያስችል ኃይል ማለት ነው ፓራሺያ ايه ያለው ሰው የታደለ ሰው ነው የሚገርመው ነገር ግን ለያንዳንዳችሁ ዛሬ ይሰጣል ግን እኔ እንደዚህ ሆነኝማ እንዴት ነው መናገር ይሄን መልእክት ለያንዳንዳችሁ ዛሬ ይሰጣል ዳዊት ፓራሺያ የሚለው መንፈስ በላዩ ላይ ነበር ስለዚህ በቃሉ ውስጥ እንደዚህ ይላል ተራሮች ቢናወጡ مدر بتناوت تراروش تنقلو ودا بحر بيطالو اني كن الفرام باراشيا كاديا روسا بادياما باراشيا اني كن منالم اني الغبانيم الغبانيم ازي وسط سوا الله سوا الله اني بتام ينددكو نو مكنياتوم يا باتي منفس ياوراي نو لانته نا مينغره مكنياتوم ايه باراشيا بييسوسم زاري بلاياچو لا يمطال
مدير من بتن بتناوت مدير ستناوت سو مقومي يالو يالو اوكي ترارا نيقارو تراروش تنقلو ود بحر بيطالو من قرى يتوغا قومو نو الفرام ميلو باباتو اماديا فوساب باراشيا باراشيا زاري ترطاري ميبال داوت يميبال اغزابير املاك ينانتا اباتنا املاك كما هونو يتنسا ጌታን ከመያዛችሁ የተነሳ የጠላቶቻችሁ ማንኛውም ነገር ሊያስደነግጣችሁ ወደ ማይችል ከፍታ ስትሳቡ አያለሁ። አንድ ሰው ጮሆ ፓራሺያ ይበል። boldness ምንም ነገር እየሆነ የማይደነግጥ እኔ አላቅም እግዚአብሔር አንድን ሰው ዛሬ እንደዚህ አረጋዋለሁ ብሏል። አረ አንድ ሰው ጮሆና አሜን በሉ። يجابر كالسين يفر اجابر يهي يمنفس كدوس راسنم يمكزات منفسنجي يفرهاتن منفس على ستن من الال those fears those of who have a fear on your heart بلباتشولي بزوفراتي اللاتشو is not from God it's from devil كاسيت انو كاجابر ادلب فرهات come on no እግዚአብሔር ደግሞ ፓራሺያ ዛሬ ይሰጥህና ውስጥህን ምንቀጠቀስ ስለ ኑሮ መታሰብ ስለ ህይወት መታሰብ ስለ ሩጫ መታሰብ ነገ ምን ሆናለው መትል ምን ይገጥመኝ ይሆን መትል እየተንጨረ እየው ብዙ ነገር ሰልፍ የሆነባቸው ሰዎች የምስራች ዛሬ ፓራሺያ ካታፕያራማሳፋ ካናይ ፕሮፌሰር ትንቢት ልናገር ወይ እግዚአብሔር በፓራሺያ መንፈስ ዛሬ ይቀባቸዋል ሰው የሆነ ነገር አይቶ ምድር ስትሸበር ወዮ ብሎ ጭንቅላቱን ሲስ አንተ ግን እላይ ላይ ፓራሺያ ስላለ ቲንግስ አር ኮንትሮል የሚያስፈራኝ የሚያስደነግጠኝ የለም ትላለ አሃሃ ፓራሺያ አሜን አላለም አንድ ሰው አሃሃ ዛሬ ይሄ ፓራሺያ የሚለው መንፈስ ይገባባል በሉት ንገሩት ንገረው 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 ባክ ንገረው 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 የሚያስፈራኝ የሚያስደነግጠኝ አይኖርም ፓራሺያ በላይ ላይ መጣ ይበል አላቅም ዛሬ አንድ ሰው በዚህ ቅባት ተቀብቶ ነው የሚወጣው እና ምድር ላይ ዝም ብለ የደነገጠ ፊት የደነገጠ ንግግር የደነገጠ አስተሳሰብ ባሉበት መካከል ፓራሺያ ይዘ መሃላቸው ትገባል የሰው ጤነኛ አይደለም እስከሚሉ ድረስ ነገር ግን ውጤቱን ሲያዩ በርግጥ እግዚአብሔር ከሱ ጋር ነው በርግጥ እግዚአብሔር ከሷ ጋር ነው የሚሉበት የፓራሺያ መንፈስ በኢየሱስም በላያችሁ ላይ ይመጣ ኢየሱስ ይባረክ ሲአንድ ሰው ጆቹን ያንሳ ይሄ መንፈስ በላይ ላይ ይመጣል ብሎ አገልጋዮች ስሙኝ ይሄ መንፈስ በላይ ላይ ይመጣል ብሎ ስሙ ዚጋ ይሄ መንፈስ በላይ ላይ ይመጣል በሉ ይሄ መንፈስ በላይ ላይ ይመጣ ይሁን ፓራሺያ ዘ ላክ ኦፍ ፓራሺያ ወይም ፓራሺያ የሚለው ቅባት ወይም የእግዚአብሔር ስጦታ እጥረት ያለበት ሰው ሁልጊዜ ለነገ የሚያስብ ሰው ምን ይሆን ይሆን የዚህ ጉዳይ መጨረሻ ምን ይሆን ይሆን እግዞ እግዞ የሚባል ነገር የለም እግዞ የለም ከዚህ በኋላ ፓራሺያ ይገባባል አንድ ነገር አውቃለሁ በሉ አንድ ነገር አውቃለሁ በሉ እንዴ ላለው በሉ እግዚአብሔር አይጥልምና ፓራሺያ ያለው ሰው የታመነ ሰው ነው በአምላኩ የተደገፈ ሰው ነው በአምላኩ ስም የሚንጓደድ ሰው ነው ይሄ መንፈስ ዛሬ በኢየሱስ ስም በላያችሁ ላይ ይመጣል የትኛውም የሚያስፈራራ አስፈራሪ ጉዳይ ሰው ማቴሪያል ነገር ዓለሙ ላይ ምንም ነገር ላይ ሆን አንተን ከዚህ በኋላ አያስደነግጥህ እግዚአብሔር ዛሬ ለእያንዳንዳችሁ ይሄን ፓራሺያ የሚለውን መንፈስ እሰጣለሁ ብሏል ይሰጠኝ የሚል ሰው ለዚህ ውስጥ ይሄ ካለ ነገር እንዴት እንደሚሳካል አሳያለሁ አንተ ግን ይሰጠኝ ካልክ ይሰጠኝ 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 አሜን በኢየሱስም ይሰጣቸዋል የመልእክቴ ርዕስ ماري تكس ادافيا روفا سابيا عندي سوچو باراشيا ايبل
حواري أسرى مئراف عرات كتر سلاسة عندن كتش بلونا نانبال باراشيا. That spirit is going to touch you today. Hallelujah. مراف عرات كتر سلاسة عندن دزيلان كتس الليوم بوهالا تسبسبو ينبرو بتسفرا تناوتا بهولم منفس قدوس ملاباتشو يكزابرنم قال بقلت تناغرو أجاب جابو لزي قال ينجلزي نيو ترغم. And when I had prayed, the place was shaken where they were assembled together, and they were all filled with the Holy Ghost, and I spake the word of God with boldness. Enyaw degmo badisu turgum yetetaragomo undegmo anabillachualo Yesus Christos geta no and so choho parashia ibel aisamam tanagaru kazi balai አዲሱ ትርጉም ከተተረጎመው የኪንግ ጀምስ ቨርዥን በቀጥታ የተወሰደ ስለሆነ አሁን ለምናገረው መልእክት ተስማሚና ቀጥተኛ ግንኙነት ያለው ይሆናል። እንደዚህ ይላል ከጸለዩን በኋላ የነበሩበት ስፍራ ተናወጠ ሁሉም በመንፈስ ቅዱስ ተሞሉ የእግዚአብሔርንም ቃል በድፍረት ተናገሩ። እስኪ ጮክ በሉና የእግዚአብሔርንም ቃል بدفرت تناغرو بلو دفرت يميلو قال بانجليزنياو سيتكا boldly وين boldness بميل تتكتوال boldness دغمو قدم بملكتي يملكتو رئيس نو يالقواتشو قال نو رسوم من بلال تناغرو باكاتشو تناغرو كزي بلال باراشيا Amen, amen. የማይናወጥ የማይንቀጠቀጥ የማይሸበር በእግዚአብሔር ፊት በድፍረት ቃል የሚናገር። ምናልባት ብዙ ሰዎች ይሄ እግዚአብሔር ቃል የሚለው በመንፈስ ቅዱስ ከተሞሉና ያሉበት ቦታ ከተናወጠ በኋላ ይሄንን ቃል የእግዚአብሔር ቃል የሚለውን ጥክስ ጥክሰው የመናገር ያህል ብለው የሚያገናኙ ሰዎች አስተምሮአችሁ ሰብኳችሁ ሊሆን ይችላል። መጥፎ አይደለም። ነገር ግን የዚህ ሐሳብ ትርጉም እግዚአብሔር በዘመን መካከል በትንቢት መንፈስ በርሱ እንድትታመኑ የሞላችሁን ቃል መልሳችሁ መናገር ማለት ነው። ጥክስ መጥቀስ አይደለም። አሜን። እደግመዋለሁ። በዚህ ቃል የእግዚአብሔር ቃል የሚለውን ቃል ማለት ሐዋርያቶቹ ከጸለዩ በኋላ ከተንቀጠቀጠ በኋላ በድፍረት የእግዚአብሔርን ቃል ተናገሩ የሚለው ቃል የእግዚአብሔር ቃልን ተናገሩ ሲል ሰበኩ ጥክስ ጠቀሱ እንደሚለው ሳይሆን በግሪክኛው ትርጉም ወይም በሂብሩ በዕብራይስ መጽሐፍ የሚተረጎመው ቃል የሚናገረው እግዚአብሔር በዘመን መካከል ለነሱ የነገራቸውን ያንን ከሰማይ የመጣ ቃል ደግመው በድፍረት መናገር ማለት ነው። ለምሳሌ እግዚአብሔር አሻግራቸዋለሁ ብሏቸው ያላቸውን ሰዎች በድፍረት እግዚአብሔር ያሻግረኛል ሰው ሲናወጥ አሻግራለሁ ብሎ መናገር ማለት ነው። ለምሳሌ አንድ በካንሰር የተያዘ ሰው እግዚአብሔር መጥቶ አትሞትም በህይወት ኖራለህ ብሎት ከሆነ ያ ሰው የተያዘበትን ካንሰር ዶክተር የነገረውን የመሰንበቻ ጊዜ አጭርነቱን ሳይሆን እግዚአብሔር ያለውን አትሞትም ያለውን በድፍረት በእምነት አልሞትም ብሎ መናገር ማለት ነው። ስንቶቻችሁ እግዚአብሔር ተናግሯችኋል? ስንቶቻችሁ ከእግዚአብሔር ቃል አላችሁ? ስንቶቻችሁ የትንቢት ቃል አላችሁ? አሻግራችኋለሁ የተባላችሁ፣ አደርሳችኋለሁ የተባላችሁ፣ አትሞቱም የተባላችሁ፣ ትወርሳላችሁ የተባላችሁ ያንን ቃል በድንገት በድፍረት በቦልድነስ መናገር በፓራሺያ መንፈስ መናገር ማለት ነው። እስኪ አንድ ሰው ጮክ ብሎ አልሞትም ይበል። አልሰማሁም። አልሰማሁም። አልሰማው አሻገራለሁ በሉ።
አልፋለሁ በሉ ይሳካልኛል በሉ ይሆንልኛል በሉ ይደረግልኛል በሉ እግዚአብሔር ብሏልና በሉ እሱን ቃል በሉ በፓራሺያ መንፈስ እናገራለሁ ደግሞም እወርሳለሁ ኢያሱ ኢያሱ የፓራሺያ መንፈስ ነበረበት ስለዚህ እግዚአብሔር አምላክ ስለ ከነዓናውያንና ስለ ከነዓን ምድር የተናገረውን ቃል ደገመው አንዳንዶቹ ግን የጠላቶቻቸውን ርዝመት ስልክንጨት የሚያክል ቁመታቸውን አይተው በፊታቸው እንዳንበጣነን እግዚአብሔር ለሁሉም ለተናገረው እኛ ግን በፊታቸው እንዳንበጣነን እነኚህን ማሸነፍ አንችልም ሲሉ እግዚአብሔር ለኢያሱም ለሁሉም ተናግሮ ነበር ነገር ግን ኢያሱ የፓራሺያ መንፈስ ስላለበት ጥላቸው ከላያቸው ተገፈዋል እንደንጀራ ይሆኑልናል እናሸንፋቸዋለን አለ ለምን ካልከኝ የፓራሺያ መንፈስ እኔ አሁን መፈልገው ከኔ ጋር የሚያገለግሉ ሰዎች የፓራሺያ መንፈስ እንዲኖራቸው ሄ ልፍስፍስ እቀጤማ ገለባ እምነት ያለው ሰው አያስፈልገኝም አሁን እኔ ከኔ ጋር የሚያገለግል የፓራሺያ መንፈስ ነው እግዚአብሔር አምላክ እንዲህ ብሏል ይሆናል የሚሉ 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 ሃ ማራባያ ባሲያፕ አጠገቤ ሆኖ ምን ይሆን ወዮ አረ ይሄ ነገር ቢቀር ይሻላል ሪስክ ቴከር መሆን አያስፈልግም የሚላ አማካሪ አልፈልግም የፓራሺያ መንፈስ ያለበት ሰው ነው የምፈልገው Do you hear me? Amen, amen. እየሰማችሁ የፓራሺያ መንፈስ የፈለገ የጉዳዩ ትልቅነት የፈለገውን ያክል የፓራሺያ መንፈስ ቀላል ነው ያስብላል ይሄ ነገር ይገባል ይሄ ነገር ይሆናል ይሄ ነገር ይደረጋል ይሄ ነገር ይሳካል እግዚአብሔር መጣና ከናንት ገባላችሁ ሙሴ ሞቷል አሁንም ያስገባችሁ ኢያሱ ነው ብሎ ተናግሮ በሁሉ ፊት እንደሚገቡ ነግሯቸው የሚገርመው ነገር የሚገርመው ነገር ልብ ብሉና ስሙ የሚገርመው ነገር ሁሉም እኩል እነ ካሌብም እነ ኢያሱም አብሮ የነበሩ ሽማግሌ ሁሉም ነው የሰሙት ኢያሱ እስቲ የጠላቶቻቸውን አቅም የጠላቶቻቸውን ሄዱና በስሱ ሄዱና ሰልሉና ንገሩኝ ብሎ ሲነግራቸው ስልክንጨት ስልክንጨት የሚያካክሉ ከነዓናውያን አገሩን ሙልት በልቀ አርገውት ነበር ራሳቸውን ሲያነጻጽሩ እነሱ አንበጣ እነዛ ስልክንጨት ይሄ አይሆንም አሉ እግዚአብሔር ቢናገርም ብለው ወደ ኋላ ሲመለሱ ኢያሱ ሰማ ዋት ምን ያካክላሉ አሉ እረ ብታይ ከዚህ ተነስቶ ስልክንጨት የሚያክል አንዱ ወጣል ቁመታችንን ለማለካካት አጠገቡ ስንቀውም እኛ በእነሱ ፊት አንበጣንናል እነኝንማ አይቻለም አይቻለም ዝም በል ዝጋፈን አለ ማ ኢያሱ እግዚአብሔር ተናግሯል እግዚአብሔር ተወርሳላችሁ ብሏል ስለዚህ እነኚህ ኤናቃውያን እነኚህ ረጃጅም ሰዎች ጥላቸው ከላያቸው ተገፈዋል እንደንጀራ ይሆኑልን እኔ ያንን ስልክንጨት እጎርሰው አለው አለ ፓራያ ባሲያማ አንድ ሰው ፓራሺያ ይበል ስማ እግዚአብሔር አሰፋለው ካለ ያሰፋኛል ማለት አለበት የነገረህን ደግመ በለው ደግመ በለው ደግመሽ በይው እስጪውና አንድ ሰው ያሰፋኛል ይበል እወርሳለው በይ ይሳካልኛል በይ ይሆንልኛል በይ ይደረግልኛል በል ፓራሺያ የፓራሺያ መንፈስ ከገባበት እግዚአብሔር ይበልህ እንጂ ይዘን የምትቆመው ግን አሜን ልክ አይደለም ባክ ዴት ብዬን እናገር ይዘሽ ነው የምትቆመው አሰፋሻለሁ ካለ ያሰፋሻል ከፍ አረግሻለሁ ካለ ያረግሻል ይባርካለሁ ካለ ይባርካል አነሳለሁ ካለ ያነሳል አሻግራለሁ ካለ ያሻግራል ፓራሺያ the spirit of parashia parashia አንዳንዶች እኔ ልጅ ደፍራላሉ አይደል ስለ ፓራሺያ ነው የሚነግሩህ እኮ
سله فارسيا نميورو اي اندي بلو على وراهم اغزابير املاكن بافاچو ياسدغماچون او هي لج بولد نو يلوحال او نني اني متامنو زر بيتسب يلنيم يدها لج نني جن فارسيا جن علني يا فارسيا منفس جن علني زاري لعند سوز اللي علو منو يا سو يتتأمى سو اغزابير وداي يلو اندمي درس يامن سو اندمي ورس يقباو سو يباراسيا منفس يمتابن يميل سو I prophesy تنبيت النقر اللو يباراسيا منفس بيسوس مبلاي شولاي إيمانا باراسيا جهدي لنا هربود ياما يلا تنشنتين عيتو اغزابير تناغري ستل لانچاو ان انچ دبتيو تلك هنا اللون متيو اندزي نو ملش علوش زاري تقبلش توچالش يتناغرشن نغر بعيناچو يا يالو اغزابير بتام وايز يا وايز واتش وايز نو غيتا እንቢገርመው ነገር ሲቀባ እንኳን ያሉ ጣላቶች ሲቀባ እንኳን በሚወዱሽ ፊት በሚያደንቁሽ ፊት አይደለም ለዚህ ነው እግዚአብሔር ቃል ሲናገር በጣላቶች ፊት ራሴን በዘይት ቀባ ይላል ባሽማጣጡብሽ ፊት በገፉሽ ፊት አትረባም ባሉሽ ፊት አትደርስም በተባለችው ፊት እግዚአብሔር አምላክ ራስህን በዘይት ይቀባሃል ረከባ የባሰባዲያማ Parasia. Yazo jochun parasia bal. Ini alfaram bal bak. Tanagar bak. Ini alfaram bay. Tanagar alfaram bay. Alfaram baya. I have the spirit of parasia. Do you have? Yes, you have. Parasia. Allay balu bakachu. Allay balu. Yethana grenyin balu. Bayne allo. እኔ ብቻ አይደለሁም ጣላቶቼ ያያሉ ፓራሲያ የሰማሽ ነው እንኳን የሩቆቹ እቤትሽ ላይ ያሉ ሰዎች አሁን አልሽ እስቲ ሁንላት ዞር ብለው አሉሽ አይደለ ያያሉ يا يالو انت جن بزي منفس تغلطالش انت جن بزي منفس تغلطاله يا اباتي منفس زاري يا باراسيا منفس بلايه لا يامططوال اي غنا هديل انا حواشي ارموه غباديا واسفا ما غباديا ما بورا بابا يبا جوچاچون انسو اصلي يالو بلو يا باراسيا منفس اندي ادغب تفلغاله جو ان تشيك ماي لايف አኖም ለሊቱ ምለኔ በጸሎት ነበርም ያልቀው ብዙ የጸሎት ህይወት ነበርኝ ይሄንን ፓራሲያ የሚጨምረው እሱ ነው ምክንያቱም መጽሐፉን ስታነቡ ሐዋርያት ሥራ 4:31 ላይ ከጸለዩም በኋላ ነው የሚለው ወይ ንኝ ሐዋርያቶች ይጸልያሉ ወንድሜ አሁንም ነግራቸዋለሁ እጆቻችሁን አንሱ እጸልያለሁ በሉ ባካችሁ የፓራሲያ ቅባት ጸሎት ላይ ያገኛል ሚገርመን ምን እስካሁን ሚገርመኝ ነገር የጸለዩበት ቦታ ተናወጠ ይላል እኔ ምን አይነት ጸሎት ቢጸልዩ ነው እነኚህ ሰዎች ግን የጸሎት ሰው ነበሩ ይጸልያሉ ሲጸልዩ ምን ሆነ ስትለኝ ፓራሲያ መጣባቸው የእግዚአብሔርን ቃል በፓራሲያ መንፈስ ይናገሩ ነበር ማንንም ፊታቸው አይቆምም ነበር ዛሬ ላይሽ ላይ ይመጣል ዛሬ ላይህ ላይ ይመጣል ዛሬ እላያችሁ ላይ ይመጣል ዛሬ ትቀበሉታላችሁ አንድ ሰው ተቀበልኩ ይበል ባካችሁ የፍርሃት መንፈስ ተገልብጦ ይወድቃል ዛሬ ካንተ ላይ ካንቺ ላይ ይሰበራል ዛሬ ከዘር ማንዘር ላይ ይመታል ዛሬ እግዚአብሔር አምላክ የፓራሲያን መንፈስ ላንተ ይሰጣል አባዬ ስም ይባረክ ፓራሲያ በሉት በዘመናት ረሳውም እዚህ አንገት ላይ ነው ምን ተለጠለው ልብ ውስጥ ነው ፓራሲያ
لمن مسألة أجزاب الرأسو سلم يأورها ترسوهم رأسو سيأرسوهم بل عندنا دوج كانسر اللي بتموت على تبلو أجزاب الرزيمة توعور رأتشو ملكتون سنقراتشو آمين بلو هيدو دكتورو كهون كوانا يقررت ألو كهون كوانا يمت ألو أكاداد داتشو اللي بلو سيكاين سيتا بابك بباراسيا منفس تغرين توعور لنا أجزاب راتموشم تفاوس شال بلو نيا لألك أبلو سيلو هذا سيمر مرو نزا. فارسيا عند زيارة قال. عند سوتش هو أميني بل. يتنا قرش زيابير يالشين يادر قال. إيمان فصل إيشلة ودكوا لامين بي. عند سو الموتهم بي. التمامم بي. بشتى خلايلة هنا قلال بي. زيابير بلون يال بل. زاري هي أخبار مسكرينو أخبار أملاك يا فارسيا منفاس يا الله باتشون سويت كذي لك عند رشيت يبتنا شوا لك ستوتو وده فلقة شوبتنا متبتنوت نجرجن جندن ده شو جمبارة شو لا شو لا هيك بات بلا شو لا فصونا متيرو أما هديلا نافاسيا ربابي أجاسا بريديام أخبار كالسي نجر إيل مرافسوس كتر أسر لاي عند زيلان مارشاچون سيف ماچداچونم طور لمادرك قطقطو يونه نغر لمقير منبلو قطقطو دكامو اني برتو نني يبل ايه قالنو قالنو دكامو من يبل زوس اوف وا ويك سي ام سترونغ زوس اوف وا سيك سي ام هيلد زوس اوف وا بور Say I'm rich. Lemon calking, Xavier Yaleno. The Kamuch, Bertuna Imbalu. Yetamamachu, Tafabusha Lobalu. Do not miss a macho, Baleta Ganibalu. Lemon Hinkal Bamulat Managar Malefno, Parasia Malat. The word that God spoke to you. Re-say it again. Bello undegene degme bello. At motum kale. Al motum. Amen. Dekamosh banit amanunna bertuna imbalu kale. Mintilal. Yetamamachu tafawusha lo kale. Mimbalu. Baka gziaberin tamanu man nagar yemmet chilbet menfas balaya chule yemmet tanu. Ziba nagara chile metta chus tik ammet ugana kuch asittilu. إيه يتنبيت منفس ينبيت منفس ميسربت بطار كوتش ستل إيه منفس أغين توال بك من دون أتاكم هيدا عيت أمهم ليلا بوتا زمبلة يا باراسيا منفس تفلقوال شتت استارو كليلة ولك بلنا متوتاو لمن قال كي زيم يا غني يا باراسيا منفسنو شبان نتن يميك أير دين نتن يميك أير أنكاسن نتن يميك أير إيتهن يميك أير يا باراشيا منفس بيسوسم بتكمت أشوبت ومبر لا هنا عن توتشوال يكذبر منفس أينني كفتنا you have a challenge that spirit أهون يجوهنا يوت على كلك the باراشيا spirit نو بيسوسم بان تلا يسران يتناقر كون راس تامن والله مكنياتهم بلو هلا يا باراشيا منفس كليلة دفارة دلله لازينو إخبار الملاك عندنا دكزي كم ترات أرو بلب بتشوم كمي ولا ولو قلت من تا لب كلا شجر عيقوم إخبار يفلق بتون عيقوم إخبار تامنو بلو نيل كمي لو شجر عن إخبار يكمل يباراسيا منفس بيسوس سم ليندان داتشو زاري بيسوس كريستوس سم بلا يشلا يتساتواتشو آيانلو كذبوا هلا يتم سراوستي الله شو يمن قستم يقلم سرا مسرو نقادو يراسا شون مسرا مسرو اكزيابير عبالت سقهال لو بلوهال تيبالت سقهال لو ييانداندا شو يوت سيك ايرا يچالو زاري تاريكا شو سيك ايرا يچالو زاري پاراسيا بلا يچو لي متوال بقا مدربة دالي اكزيابير كلاك زاكان تقار اندميون امن مدربة دالي أنا زيوست أنيون من سرالو إن داتل تلكال بق أتفرال لزوجت
أي باراسي أكاله إندي إيه سايو من دينو ميتمام منو كوي ويس يا بريزيدانت لجنو ويس يا تكلاي مينستر لجنو ويس هابتام أبات ناتالو من دينو ندزي بهم نتميا نغرو إلوهال يا لين سايون يا باراسي يا منفس سلال لينو نغرو يكيرال تلال بقى سيايو هول غزي متناغرو قبرر بلنو يونا شجر سغات منامس ينغرو منم شبر يلم اتفرام بقى ستناغر ايه سو من يتمامنو نغر يلال فارسيانو امين كزي بوحالا نغغرش يكيرال ህያው እግዚአብሔር ምስክሬ ነው ይሄ መንፈስ ከገባባችሁ መግባቱን መታቀው እጅን ክሲ ከተ ሰው በሚሸበርበት አትሸበር አሜን ሰው በሚፈራው ነገር አትፈራ አሜን ሰው በሚሰጋው ነገር አትሰጋ አሜን እጅን ክሲ ከተ ነው የምትናገረው ለምን ካልክ ይሄ ቅባት ላይ ላይ አርፋል አሜን አላለም አንድ ሰው አሜን የሚያምን ሰው ጮሆ አሜን ይበል ባካችሁ አሜን ፓራሲያ አሜን ሁለተኛ ነገስ ምራፍ 5 እና ምራፍ 6 ሁለቱን የተለያየ ነገሮች ላሳያችሁና መልእክቴን ልጨርስ ምራፍ 6 እና ምራፍ 7 ምራፍ 6 ላይ እንደዚህ ይላል ቁጥር 25 ላይ በሰማርያም ታላቅ ራብ ሆኖ ነበር እነሆም ያህያ ራስ በ50 ብር የርግብም ኩስ የጎመሩም 8ኛ የሚሆን በ5 ብር እስኪሸጥ ድረስ ከበቧት ሁለተኛ ነገስ ምራፍ 6 ቁጥር 25 የሚናገረው ሙሉን ስታነቡት በሰማርያ ስለገባው رهاب نو مياتون بذا غزي سماريا تكبا نبر بطلات بسورياويانوچ نغرا يغبام نغرا يوطام كزي يتنسى صنورا اب اندغبا سيناغر 25ኛው قطر بسماريا تالاق رهاب هونو نبر انهم يحيى راس ب 50 بر يرغبم كوس يغمرم 5ኛ يميون ب 5 بر اسكميشط درس كببوات تكببچ تكببچ እዚህ ሰዓት ላይ እንግዲህ የፓራሲያ መንፈስ ያለበት ሰው ያስፈልጋል እዚህ ሰዓት ላይ የሚያስፈልገው is not an economist መንግስታቶች በእንደዚህ አይነት ውጥረትና ረሃብ ጊዜ ማን ነው የሚጠሩት ኢኮኖሚስቶችን ይጠራሉ እንዴት አርገው ሴቭ አርገው ነገሮችን እንደሚሻገሩ እንዴት አርገው አጠራቀመው ህዝባቸው እንደሚያበሉ ነው በከተማ ደረጃ ንጉሱ ተቀምጦ ነው ረሃብ የገባው ያህያ መንጋጋ መብላት የጀመረው የርግብ ኩስ በ5 የሚሸጥበት ከባድ ጽኑ ረሃብ የሆነበት ሰዓት ነው እና በንጉስ አካባቢ ኢኮኖሚስቶች አሉ በኋላ ነግራቸዋለሁ ምን አይነት ኢኮኖሚስቶች እንደነበሩ እና ሰው እንደ ቀጠል በረሃብ እየረገፈ ነው መቼም ያገኘ ነው የሚበላው ኩስ የሚበላው የተገኘ ከሆነ ነው ሚበላ ቀጠል ነገር የለም አረንጓዴ ነገር የለም ጤፍ የለም ስንዴ የለም በጊዜው እነሱ የሚበሏቸው ምንም አይነት የተዘራ ነገር የለም ምግብ ጠፍቶ አረንጓዴ ነገር ጠፍቶ ቀጠል እንኳን ቢኖር ቀጠል ይበላል ቀጠልም የለም ቢኖር ኖሮ ኩስ አይበላም ሰው ነገር ግን ምንም እንደሌለ መታቆት ኩስ የርግብ ኩስ እርግቦቹ የጣሉትን ኩስ ያጠራቀም ኩስ መብላት የማጨረሻ ዴት ነው ሰው ለመኖር አንድ ቀን እንኳን ለመኖር ምን ኩስ አህያ የሚበላ ኃጢያት ይሰራል ከሰው መካከል ተለይቶ ይወገር ይላል የእግዚአብሔር ቃል ሸሆናው ክፍት ስላልሆነ ሸሆናቸው ዝግ የሆኑ ነገሮችን መብላት ኃጢያት ነው ያህያ ሸሆና ዝግ ነው ክፍት አይደለም በሬም የምትበሉት ሸሆናው ክፍት ስለሆነ ነው ሸሆና ማለት መቆሚያ ማለት ነው ሁሉንም ማብራራት ያስፈልጋል እና ያ ሸሆናቸው ያህያ ዝግ ነው አህያ የሚበላ ካለ ኃጢያት እየሰራ ነው ጁስ አህያም በላምኝ الناس ግን ያህያ ስጋር ያህያ መንጋጋ ጠፍቷል አይዋ ተበልታ አልቃለች መንጋጋው አንም ይበላው የረሃቡን ክፋትና ጽናት ተመልከቱ በዚህ ሰዓት ኢኮኖሚስት ሳይካትሪስት የሆነ ስታቲስቲክስ ምናምን የሚባሉ ሰዎች ያው ብቅብቅ ማለታቸው አይቀርም እነግራቸዋለሁ በዚህ ሰዓት የሚያስፈልጉት እነሱ አይደሉ ማአዲያ ላቡሳ ፕሪዲያ the person who have parasia is important እኔ አላቅም ያው እግዚአብሔር ከዚህ በኋላ በደረቀ ነገራችሁ ላይ ተናገራላችሁ ተለመልማላችሁ አሜን ያው እግዚአብሔር መስከረ ነው በመድረበታችሁ ላይ ታወራላችሁ ተለመልማላችሁ አሜን በተያዛችሁበት ነገር ላይ ተናገራላችሁ ተወጣላችሁ አሜን
بتسلف باتشوت على أتلاي تناكر الله شوت على تشوتشي بتنالو باراسيا بزي ساعة مياس فلقو باراسيا رو أمين على الأمان دزاك وشي تاكا باسيا بو تملكتو باراسيا بلا يولي على البسو إن قال كتشبلو مسمات مچم هتياتنو كتشبلو أي سمع مچم إيكار أون من ناقرو كار يا باراسيا من فسيا اللبت سو يا من ناقرو كار أدالينا هالراسيا يقابب بال إيا سمع إيه من فسي قابب بشال إيه من فسي قابب بال إيه من فسي قابب بشال ولا تنيا نقص مراف سبات قطر عند إلسام يا إغزيابيرن كار سمو إغزيابيرن ديلال Naga, are you crazy? Ibdina undesoyo, yamias belno, parasias in urbe and debitum toro. Naga, macheta zarto, macheta hajdo, macheta octo, ways bemena in at plene, rjata matono, naga milo. Tosun calculation, naga, landso nagaralo, naga, naga, basamaria katama. Naga, Bazigize, Basamaria Burr, and Masfera Malcolm Duguet, Band the Sackle, who let the Masfera Gubs, Band the Sackle Shamatal, Basamariam Talak the Gabiona. Ale. What? Digamosti? Economist touch in the Zisailo Ekoru. Economist touch. Belausti? Degamelacho. Macheno Metillo. At least finish a bakken, atasafr, skazare, bazutum bitanagra, azile fail tarak tichilal, beans yazari ametbel, wem yazari summon, window, but am kabazanko yazari wer bel silut, alilim naga mache naga and de tajido, alak alim, I have the spirit of parasia, the boldness and nagara leziaber in kal. Naga kalu, naga yona. And does the Ainat so Parashia, Bemenfas, Bemenfas, and the Besosin Nagar? Yes, Samarian economy affect our Gonabara. Bazagizena Brown, Yegipsen economy, Yesorian economy, and it and the Sotanagron did in Dia was a wizard. Zabar Bazuswad and Mifaligo. And so, your Parashia, Menfas, and the Beso. بدي فرات يمينا جرسو بدي فرات يمينا جرسو بامنات يمينا جرسو نجا يميل سو زابري فالغا نجا نجا عندو economist ترابيزا ماتو يتانا سو لمسلين بلديت يقومو لمسلين بدي غالنا انجدوس انت የምትናገረው እግዚአብሔርን ታምነ ነው አይደል? አዎ ሲለው እግዚአብሔር የሰማይን መስኮት ቀዶ ከዛ በረከትን ቢያፈስ እንኳን አንተ ያልከው አይሆንም አለው። ዞራልና ፓራሲያ ነገ አንተ አታይም አንተ አታይም ይህን ቃል የሚያምኑ ሰዎች ብቻ ያያሉ አንተ ግን አታይም አኑ እንግዲህ መንጋቱ አይቀር ታያ የእግዚአብሔርም ሰው እንደተናገረው በሰማርያ ከተማ ታላቅ መትረፍረፍ ሆነ ከዚህ ግፋ የተነሳ ያኛው ኢኮኖሚስት የሰማይ መስኮት እንኳን ቢከፈት ያለው የማያምን ሰው በሰው ተረግጦ በንጉሱ ፊት ሞተ ነው የሚሉ ፓራሲያ አንድ ሰው እዚህ ውስጥ ይውል በፓራሲያ መንፈስ ቃል ተናግሮ የጠላቶቹን አቅም ያደርቀዋል በቃ ስትናገረው ጠላት በቁሙ ነው የሚደርቀው ቹቻቹን አንሱ ባካቹ ፓራሲያ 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 የፓራሲያ መንፈስ በላያችሁ ላይ አሁን ይመጣል Parasia Parasia el basso so mi balto mi balato
ميهونو نغرا تو غراس يغباو بدغيلنا يسوچن ينغستاتن يا اگر ايكونومي افكت ميارق قال يناغرال نغا يلال بقالا نغا بيسوسم بولد ميارق يا باراسيا منفس منفساچو لي يرفاحو امين الاچو لاي يقمت اهو امين الاچو لاي شكفاحو امين الاچو لاي ينكاحو امين منفساچو لاي يمطاحو امين باراسيا اهون በጣም ቀዝቃዛ ህይወት ነው የምትኖረው ይሆናል የቀዘቀዘ ህይወት ሊሆን ይችላል የምትኖሪው እንኳን አይደለም የሚተርፍሽ የቤክራይ የሚመጣበት ጊዜ ፈጥኖብሽ ከየት አምጥተሽ እንደምትከፊው ግራ ገብቶሽ ሊሆን ይችላል የፓራሲያ መንፈስ ሲመጣ ግን እግዚአብሔር የድህነትን ቀንበር ከላይሽ ላይ ሰብራል ህይወትሽ ፈጽሞ ይቀየራል እኔ እናገራለሁ ይሄ አጥንታችሁ ውስጥ የሚገባ ትንቢት ነው ይፈነቅልና ይወጣል ከውስጣችሁ ማን ነው ጆቹን አንስቶ የሚሰማ ሰው እግዚአብሔር አምላክ በዚህ መንፈስ ሲቀባችሁ አየው በዚህ መንፈስ ገፍትሮ ከፍታ ላይ ሲያወጣችሁ አየው በዚህ መንፈስ ሲያነሳችሁ አየው በዚህ መንፈስ ዘራችሁን ሲረዳ አየው በዚህ መንፈስ ጠላቶቻችሁ ሲሰበሩ አየው በዚህ መንፈስ ጠላቶቻችሁ ሲያልቁ አየው በዚህ መንፈስ እግዚአብሔር ሲጎበኛችሁ አየው የፓራሲያ መንፈስ በላያችሁ ላይ ወደቀ እጆቻችሁን አንሱ አልሞትም በሎ አልወድቅም በሎ አልስትም በሎ አልስትም በሎ ብርቱ ነኝ በሎ ይሰበርልኛል በሎ አልፋለሁ በሎ ይሳካልኛል በሎ ድል ለኔ ይሆናል በሎ ፓራሲያ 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 በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ